ላስተማሩን ለመከሩን ለመምህራችን ለአባታችን ለመላከ ብርሃን እግዚአብሔር አምላክ ቃለ ሕይወትን ያሰማልን ቃለ ሕይወትን ያሰማልን። አሜን። አምላካችን በድኔ በጤና ይጠብቅልን። እንግዲህ ሰዓቱ የዝማሬ ምስጋና ነው። እንግዲህ እዚህ ዓለም ያለው መቆየታችን እግዚአብሔርን ለማመስገን ለወዳኛው ዓለም ለምናፍቃት መንግሥተ ሰማያት የምንዘጋጅባት ቦታ ምድር ነች። ጊዜያዊ ቦታን የተሰጠንና እግዚአብሔርን አብረን እናመሰግናለን። እንዲሁም ወደ አምላካችን ወደ ጌታችን የቀረብንባት እመቤታችን ድንግል ማርያምን እያነሳን እንዘምራለን። ዝማሬውም እነግራችኋለሁ፣ አብራችሁ ትላላችሁ። እናቴ እመቤቴ በሉስቲ አይሰማም? ሁሉም ሰው ከኔ ጋር ናችሁ? እናቴ እመቤቴ የማጠፊው ካፌ በረከት ያንቺ ነሽ የመስቀል ስር ትርፌ። አምላኬ ሸልሞኝ ለዘላለም ያስኩሽ ጌታን የማይብሽ ብሌኔ ያደረግኩሽ እያለን አብረን እንዘምራለን። እናቴ እመቤቴ የማጠፊው ካፌ በረከት ያንቺ ነሽ የመስቀል ስር ትርፌ የመስቀል ስር ትርፌ። አምላኬ ሸልሞኝ ለዘላለም ያስኩት ጌታን የማይብሽ ብሌን ያደረግኩ
ማንችማ